ጫልቱ ስድብ የሆነበትን መንገድ እንዴት ያየው? በመጀመሪያ ደረጃ ዋሽንግተን ዲሲ በተለያዩ አካባቢዎች ላይ ጸረ ኦሮሞ ሰላማዊ ሰልፍ ሲደረግ አይተናል። እሱን ተስፋ የቆረጡ ኃይሎች የሚያደርጉት እንቅስቃሴ ብዬ ነው ወስደው። ኦኬ አንድ ተስፋ የቆረጠ አካል በየሜዳው ለውጥ በማይመጣበት ቦታ ላይ ለውጥ ሊያመጡ የሚችሉት አገር ቤት ሆነው ሲታገሉ መታገል ያለባቸውን አካል አሁን የኦሮሞ የበላይነት አለ ብለው ነው እየጮሁ ያሉት። ሌላ ደግሞ የአህመድ ልጅ የመሃመድ ልጅ አይመሩንም የሚል አላማ ይዘው ነው የሚንቀሳቀሱት። ያንን ለማድረግ አገር ቤት ገብተው መታገል ያለባቸው። ለ27 ዓመት ወያኔ አገሪቷን ሲመራት በየውጭ ሀገሩ ሸሞኑ ይያሉ ምንም አይነት ለውጥ እንዳላመጡ አይተውታል። ዳግም ያ በዛ መንገድ ላይ እየሄዱ ነው ያሉት። ሁለተኛው ጫልቱ ምን ሰብሎና ስድብ የሆነበት ምክንያት አንደኛው አንተ ስምህ ጫልቱ ሲሆን ጫላ ሲሆን አሸማቀው ስምህን ወደ ከበደ እንድታዞር ነው። አሸማቀው ይሄ አሁን ያለፈበት ፋሽን ያለፈበትን ብልጠት ነው እየተጠቀሙ ያሉት። አንድም ብልጠት ነው አንድ ሰው በጫላነቱ እንዲያፈር ሌላኛው በሰብሉናነቱ እንዲያፈር ተደርጎ ወደ አበበና ወደ ድፋባቸው አሸበር እንዲሄድ ነው የሚፈልጉት። ሌላው እነዚህ ሰዎች የሚያደርጓቸው እንቅስቃሴዎች እያንዳንዳቸው የጡዘት ፖለቲካ ነው የያዙት። ለኢትዮጵያ ደግሞ ለህዝባቸው ቆንቁለት ለሚሉት ህዝብ የጡዘት ፖለቲካ አያዋጣውም ብዬ ነው ማምነው። ለምሳሌ ያህል አሁን ሙስጠፌ መሐመድን አንስታል ቅድም። ሙስጠፌ መሐመድን ከልክ በላይ ሲያወድሱት እያየን ነው። ሙስጠፌ መሐመድን ከልክ በላይ ሲያወድሱት እያየን ነው። እሱን ማውደስ ከመጀመራቸው በፊት ደግሞ የመሐመድ ልጅ አህመድ ልጅ ኢትዮጵያን መምራት አይችሉም ብለውም ሲናገሩ ሰምተናል። ታዲያ ሙስጠፌ መሐመድ የመሐመድ ልጅ ነው። የመሐመድና የአህመድ ልጅ አገሬን አይመራትም ካሉ ሙስጠፌ መሐመድን የሚያመኳሹበት ምክንያት ሊገባን ይገባል። የሆነ አካል እናስቀናለን ብለው የሚያሙት አካል አለ። የሚቀና የለም። በእርግጥ ከሶማሊያ ጋር ጥሩ ግንኙነት ቢኖራቸው፣ ከትግራይ ጋር ጥሩ ግንኙነት ቢኖራቸው፣ ከደቡብ ጋር ጥሩ ግንኙነት ቢኖራቸው የሚቀና የለም። እነሱ ግን ኦሮማራ የሚሉት ትግራይን ለማናደድ፣ አማራ ሶማሌ የሚሉት ኦሮሞን ለማናደድ። ይሄ መሆን የለበትም። ከዚህ ተቆጥበው ወደ ትክክለኛው ፖለቲካ ገብተው ህዝባቸውን የሚጠቅም ስራ ቢሰሩ መልካም ነው ማለት እነሱ ስለተግባቡና የሶማሊያ ክልል በመሰረቱ የሶማሊያ ክልል ፕሬዝዳንትን ሙስጠፌ የተረዱት አይመስለኝም። ሰውየው ኢትዮጵያን አሁን ካለችበት ሁኔታ እኔና አንተ አመንበትም አላመንበትም አሁን ካለችበት ሁኔታ ሊያወጣት የሚችል ከጠቅላይ ሚኒስትር ከአብይ አህመድ የተሻለ ሰው የለም ብሎ አስረግጦ የተናገረ ሰው ነው። ይሄን የተናገረውን ሰው ከአብይና ከሱ የተለያዩ አድርገው አስበው አብይን ጭራቅ ሙስጠፌን መልአክ ለምንድነው ሲሉ የምንሰማው? አማራን የተረዳ በዘመናችን አማራን የተረዳ ነብይ ነው ያሉት። ትላንት ሙሴ ብለውታል አብይን። እና ይሄ ድጋፋቸው የሚቀጥል አይደለም። ይሄ ድጋፋቸው ለሙስጠፌ መሐመድ የሚያሳዩት ድጋፍ የሚያሳዩት ማሽቃበጥ አንድ የኦሮሞ ኤሊትን ሁለት ደግሞ የትግራይን ኤሊት ለማናደድ የብሽሽቅ ፖለቲካ ነው ያዙት። የብሽሽቅ ፖለቲካ ደግሞ ለህዝብ አይጠቅምም። ያ ቴንኪዩ መሐመድ። እንደው ወደ ኋላ ተመልሼ የራሴን ሀሳብ ላስቀምጥና ወደ ሁለተኛው ድረስ ነው የምናልፈው። ጉዳዮችን አባረጠ ብዬ ነው የምንሄደውና የኢትዮጵያንስት ፖለቲካ አቀንቃኞች አንድ ችግራቸው አንድ ሁሌም የሚቀነቀን ነገር አለ። እኔ ቅድም ማስችላለሁ በድሮ ዘመን በቅርጽና የሚባሉ ሰዎች አሉ፣ ታሪክ የሚጽፉ የነበሩ ሰዎች ማለት ነው። ሰው በማንነቱ እንዲያፍር በማንነቱ እንዲሸማቀቅ የሚፈልጉ ሰዎች ነበሩ። ሰው ኦሮሞ ነኝ ብሎ በራሱ ስም ጫላ፣ ጫልቱ፣ ጋዲሳ፣ መገርሳ፣ ኤምቢሳ፣ ደራርቱ ብሎ ራሱን እንዳይጠራ የሚፈልጉ አሜሪካ ላይ ነው። እኔ እኮ አንድ የጎጃም ገበሬ አንድ የጎንደር ገበሬ ይሄን ነገር ቢናገር ብዙም አይገርመኝም። ምክንያቱም እሱ የሚያርግበት ወይ ደግሞ እሱ የሚኖርበት ባህል ውስጥ እንዲህ አይነት ስም ስላልተለመደ ስድብ ሊመስሉ ይችላል። ገብቷል? እኔ እኮ ድፋባቸው ሸዋን ግዛው ሲባል እደነግጣለሁ። አንዳንድ ጊዜ ስም ነው ወይስ ፉከራ ነው ብዬ እደነግጣለሁ አንዳንድ ጊዜ ማለት ነው። ሶ ምን ልፈልጌ ነው ጫልቱ የሚባለው ስም እጅግ በጣም ዓለም ላይ ካሉ ሀገራት ውስጥ የተሰባሰቡ ሰዎች ባሉበት የሚያስቅ ስም የሚያስቅ ያን ነገር ዘዬ ያስተናገዱ ቢማርም ባይማርም ያለበት አሜሪካ ነው። የተማሩ ህዝቦች መሃል ነው ያለው። ገብቷል? በአጋጣሚ ሞፈርና ቀንበር ሰቅሎ አሜሪካ የሄደ ሰው ሊሆን ይችላል ያን ነገር የተናገረው።
ግን ይሄ ሰውዬ እዛ ሄዶ የተማሩ ሰዎች መሃል ቁጭ ብሎ አለመቀየሩ ምንድነው የሚያሳየው? የነሱ የመሸሽግ ፖለቲካና ሰዎችን አሸማቀው በራሳቸው መንገድ ብቻ እንዲራመዱ የማድረግ ትልቁ እቅዳቸው ይሄ ነው። እስከ መጨረሻው ሊቀየር ይገባል። ይሄን እስካልቀየሩ ድረስ መንገዳቸውን እስካልቀየሩ ድረስ መቼም ኢትዮጵያን ሊታደጓት አይችሉም። እነሱ ናቸው ኢትዮጵያኖችን ወይ ደግሞ ኢትዮጵያ የምትባል ሀገር ጠበቃ ነው የሚሆኑት። ኢትዮጵያኖችን ጠርተህ ወይ ደግሞ የኢትዮጵያን ስም ጠልተህ ገብቷል። እነዚህ ሰዎች እኮ የሆነ የፈረንጅ ስም ያከብራሉ፣ የኦሮሞን ስም ይጠላሉ፣ የሲዳማን ስም ይጠላሉ፣ የወላይታን ስም ይጠላሉ፣ የጉራጌ ስሞችን አስብ። አይዲንቲቲ ክሪስ ውስጥ ያሉ ሰዎች ናቸው። የማንነት ቀውስ ውስጥ ያሉ ሰዎች ናቸው። ማንነታቸው ኢትዮጵያዊነት ነው። ኢትዮጵያ ማለት ደግሞ ሳሩ፣ ዛፉ፣ ቅጠሉ፣ ወንዙ አይደለም። ኢትዮጵያ ማለት ወደንም ጠላንም ሰው ነው። ሰው ደግሞ እንደ የእምነቱ፣ እንደ ሃይማኖቱ፣ እንደ ብሔሩ መኖር የሚችልባት ምድር ኢትዮጵያ ነች። እኛ ተሰባስበን ነው ኢትዮጵያ የምናስበላት። ከጠበቅንም ብናፈርሳትም ብናኖራትም እኛ ነን ኢትዮጵያን ልናሻግራት የምንችለው። እኛ ከተስማማን፣ እኛ ከተከባበርን፣ በአንድ ብሔር ስር ካልተጠቃለልን ብቻ ኢትዮጵያ የምትባል ሀገር አትመሰረትም ብሎ የሚያስቡ ሰዎችን በዚህ መንገድ ነው ማስኪደው። ወደ ሁለተኛ መንገድ ሳልፍ የሶማሌውን ክልል ፕሬዝዳንት ሙስጠፋ መሐመድን ወይ ደግሞ ሙስጠፋ መሐመድን ሰሞኑን ሲያሞካሹት ነበር። ሙስጠፋ መሐመድ ዑመር ነው፣ ግን እነሱ ሙስጠፋ ዑመር ነው የሚሉት። መሐመድ ቀፍ መሐመድ ይዘሉታልና ያ ምን ልል ፈልጌ ነው እዛ ላይ እንደው ሙስጠፋ መሐመድን እኛ ድሮ የምናውቀው ዛሬ አይደለም። ገና ድሮ አብዱልሌክ ስልጣን ሳይወርድ 1 ሚሊዮን ኦሮሞ ከዛ እየተፈናቀለ ባለበት ሰዓት ሚዛናዊ የሆነ አክቲቪዝም ሲሰጥ የነበረ ሰው ነው። በሶሻል ሚዲያው ላይ ውጭ ሀገርም በነበረ ሰዓት ያን ነገር ሲያራምድ የነበረ ሰው ነው። ሙስጠፋ መሐመድ ማለት በአንድ ጎን እሱ የሚያስኬደውን መንገድ እንኳን ያልተረዱ ሰዎች ናቸው። እሱ የሚያራምደውን ፖለቲካ እንኳን ትላንት ወዲያ ታሪክ አላፊ አይደለም ያለፈ ነገር ነው ታሪክ ብሎ ሲያስረዳቸው ነበር። ያለፈ ነገር ታሪክ ነው ሲባል እነሱ የሚመስላቸው ምንድነው? ይሄ የምድር ጀብድነት፣ የአፄ ቴዎድሮስ ጀብድነት፣ የኃይለ ሥላሴ አገር ማስፋፋት፣ ሰዎችን ማረድ፣ ሰዎችን እዛ ማረድ ነው ታሪክ የሚመስላቸው ሰዎች። እዛ መሃል አስጠልቻ ታሪኮች አሉ። ሰዎችን ቤት ውስጥ ዘግተው ያቃጥሉ ነገስታቶች አልፏል። እነዛ ነገስታቶች ወደንም ጠላንም አንድ ጊዜ የኛን አያቶችና የነሱንም አያቶች ሲያስተዳድሩ የነበሩ ሰዎች ናቸው። ጥሩ ነገር አላቸው፣ መጥፎ ነገር አላቸው። ያ የነሱ ታሪክ ነው። ያ ታሪክ እንዳይደገም ጥሩ ጎናቸውን አስቀምጠን መጥፎ ጎናቸውን ተችተን ማለፍ አለብን ብሎ የሚያምን ሰው ነው ሙስጠፋ መሐመድ ነው። ትናንት ሙስጠፋ መሐመድ ልክ የሶማሌ ክልል ፕሬዝዳንት ሆኖ ሲሾም ሌላ አክራሪ መጣብን ወይ ደግሞ የግራኛ አህመድ ልጅ ተነሳ። ከዛን ተነሳ ሶማሌ ክልል ግራኛ አህመድ ልጅ ነው የሚመራው፣ አክራሪ ኦሮሚያን እንደዛ ነው የሚመራው፣ ሌሎችም እንደዛ ነው የሚመራው፣ እኛ ብቻ ነን ያለነው እርስ በርስ ብለው በራስ መተማመን ሰልፍ ኮንፊደንስ የሚባል ነገር የላቸውም የኢትዮጵያ ፖለቲከኞች ወይ ደግሞ ኢትዮጵያኒስት ነን የሚሉ ማለት ነው። አንዳንድ ምሁራኖች አሁን ዶክተር መረታ ሲናገር ሰማሁትና አመዛዘንኩኝ፣ እንዲህ ሚዛን ላይ ያስቀመጥኩኝ። ያ ሰው ቢያንስ ገነባት የተማሩ መሀይሞች ኢትዮጵያ ጨፍጫፊዎችን እያደነቀ የሚልክን ሽንት ጨርቅ እያጠረጠለ ያንን ልሙት ባንዲራ ለዛ እኮ ነው አሁን ሀብታሙ እነዚህ ሰዎች መግባባት ያቃተን የትላንትናው ጉዳይ ላይ 100% ግድያውን ቅዱስ ጦርነት ነው ብለው ያምናሉ። የተሰሩ ወንጀሎች በሙሉ ትክክል ነበሩ፣ መሰራት ነበረባቸው ብለው ያምናሉ። ለዛም ነው እኛና እነሱ መግባባት ያቃተን። ራሳቸው ኢትዮጵያኒስቶች ነን ብለው የሚያምኑ ሰዎች ለኢትዮጵያዊነት በጭራሽ አይጨነቁላትም። እስቲ አደረጃጀታቸውን ያቸው ከአንድ መንደር እንደ እቁብ ማለት ነው። እኔ የማውቀው ጓደኛሞች ተሰብስበው የሚመሰርቱት እቁብ እንጂ ሀገራዊ የፖለቲካ ድርጅት አይደለም። እነዚህ ሰዎች እያደረጉ ያሉት ይሄንን ነው። ለምሳሌ የዜግነት ፖለቲካ አቀንቃኞች ድርጅት ሲመሰርቱ ከላይ እስከ ታች የሚቀመጡ ሰዎችን ብታያቸው አንድም ከአማራ ሁለትም ከጉራጌ ናቸው። እነዛን ሰዎች ሁለት አካሎች ተሰባስበው አብላጫውን የኢትዮጵያ ብሔረሰብ ይወክላሉ ማለት በጣም ከባድ ነገር ነው እና ይሄንን እያስተካከሉ ቢሄዱ አሁን እነ ሙስጠፋ የሚያቀነቅኗት ኢትዮጵያ ሌላ ነች እኮ እነሱ የሚያቀነቅኗት አሁን ያለውን ነገር መረዳት አለብን እያላቸው እኮ ነው ደጋግሞ። አሁን መሬት ላይ ያለው እውነታ ኢትዮጵያ በብሔርና ሙስጠፋ መሐመድን
ሙስጠፋ መሐመድ የሚያቀነቅናትን ኢትዮጵያ ከነጨረሻው የተረዷት አይመስለኝም። እኔ ሙስጠፋ መሐመድ እኮ ሲናገር ነበር አሁን ካለው ሪያሊቲ መውጣት የለብንም። ኢትዮጵያ ውስጥ ያለው ሪያሊቲ በብሔር በዘር የሚያምን አደረጃጀት ነው ያለው። ያንን ሪያሊቲ ተቀብሎ ስትቀበል ብቻ ነው ወደ የፖለቲካው አቅጣጫ ሊገባ የሚችለው። ክልል ይፍረስና በአቅጣጫ የሚወሰን ስላልክ ብቻ የሚሆን ነገር የለም እያለ እየነገራቸው ነው። ባይዘዌይ ሙስጠፋ የሚያቀነቅናት ኢትዮጵያ ለኔ ይመቸኛለች፣ አትከፋኝም። ሙስጠፋ የሚያቀነቅናት ኢትዮጵያ እኮ መሪዎቿ ከሰሜን ብቻ ይሆኑ አይደለም። ሙስጠፋ የሚያቀነቅናት ኢትዮጵያ እኮ መሪዎቿ ከምስራቅ ብቻ ይሆኑ አይልም። አሁን የነሱና የኛ ልዩነት ምንድነው? የልሙጦችና የኛ ልዩነት ምንድነው? እነሱ መሪ ሁሉ ጊዜም ከሰሜን መሆን አለበት ነው። የፖለቲካውን ፓወር መቆጣጠር ያለበት ሀገር መምራት የሚችለው ሀገር ሊመራ የተፈጠረ ህዝብ የሰሜን ህዝብ ነው ብለው ያምናሉ። በተለይ ሚኒሊካውያን እንደዛ ብለው ነው የሚያምኑት። ከዚያ አስተሳሰብ እስካልወረዱ ድረስ ዝቅ ብለው እኛ ደረጃ እስካልደረሱ ድረስ አሁን እነሱ ላይ ነው ያሉት በሀሳብ እንገልጣቸዋለን በሚል ደረጃ ላይ ነው ያሉት። እኛ ግን ያለውን ሪያሊቲ ተቀብለን እየምን ያለነው ሊመጣጠኑ ይገባል። ዝቅ ካሉበት ሊወርዱ ይገባል። እላይ እስከተቀመጡ ድረስ በተቀመጡበት ይኖራታል እንጂ የነሱ ፖለቲካ ወደ ኦሮሚያም አይዘልቅም፣ ወደ ደቡብም አይዘልቅም፣ ወደ ምስራቅም አይዘልቅም። እዛው ሰሜን ላይ ነው የሚቀመጠው። እንደለምበሩት ይገዳደላሉ፣ እዛው ይገዳደላሉ፣ ይጨራረሷታል እንጂ ወደኛ የሚያሰርጹት ፖለቲካ የላቸውም። ምክንያቱም መስረጽ አይችልም። የሚሰርጽ ፖለቲካ ቢያራምዱ ያሰርጹታል። ይህን አስተሳሰብ የትኛው ጭቁን ሶማሌ ነው የሚቀበለው? የትኛው ጭቁን ሲዳማ ነው የሚቀበለው? የትኛው ጭቁን ኦሮሞ ነው የሚቀበለው? ሌሎች የማይቀበሉትን አስተሳሰብ ተሸክመው ነው ላይ ራሳቸውን ጣራ ሰቅለው የኢትዮጵያዊነት ናሙና ራሳቸውን አድርገው የኢትዮጵያዊነት ጠበቃ ራሳቸውን አድርገው አንተን እኮ እንደ ኢትዮጵያ አይቆጥሩም። ኢትዮጵያዊነት ማለት በቃ የነሱን አስተሳሰብና የነሱን መገለጫዎች ብቻ ስታምን ነው ኢትዮጵያዊ ነው በሚያ ያ ኢትዮጵያዊነት ለነሱ ማለት ድፋባቸው ቀጣቸው ሸዋንግዘው ምናምን ነው የነሱ ኢትዮጵያዊነትና እንደው እዚህ ላይ አንድ ነገር አጠራ አድርጌ ላንሳና ወደ ሚቀጥለው ርዕሳችን ነው የምናልፈው። እዚህ ላይ ጨምሬ ማለሳለ ነገር አንድ ትዝ የሚለኝ ነገር አለ። ሌንጮ ባቴ የሚባል የኦሮሞ ቃል አቀባይ የነበረ ሰው ነበርና አንድ ጊዜ ኦባንግሪቶ እንግዲህ በኢትዮጵያዊነቱ የማይደራደርና ኢትዮጵያዊ ነኝ ብሎ የሚያቀራራ ሰው ነው። የሱን ኢትዮጵያ አላቅም ምን እንደምትመስል ምናልባትም እሱ ከደረሰበት ነገር እንኳን እነሱ የሚያቀነቅኗትን ኢትዮጵያ ያልተረዳ ሰው ነው። ዛሬም የነሱን ጀራ ተከትሎ የሚሄድ ሰው ማለት ነው። ግን የሆነ ጊዜ ከሌንጮ ባቲ ጋር ድግስ ይላሉ። በከለሩ ብቻ ለይተውት ሌንጮ ባቲን ከሱ ለይተው አስገብተው እሱ ወደ ኋላ ቀርቷል። እሱ ተጣልቶ ተመልሶ ተጣልቶ ነው እሱም እኮ ኢትዮጵያዊ ነው በመልኩ ደግሞ ለይታችሁ ተስፈሉት ብሎ ወደ ውስጥ ያስገባል። የነሱ ኢትዮጵያዊ እቺን ያለ የወረደች ናት። በቀለም ደረጃ ሰዎችን የምትለይ ዛሬም ያ ደዌ ያ ትራንስ ናውታቸው ደዌ ያልለቀቃቸው ጫንቱ ስድብ የሆነበት መገርቱ የቢሳ ጋዲሳ የሚባሉ ስሞች ስድብ የሆነባቸው ናቸው። እቺን ሀገር እንደ ሀገር ያቆዩት ደግሞ የነዚሁ ሰዎች አባትና አያት ቅድመ አያቶች ናቸው። እቺን ሀገር አድርጎ ያስወያል። 5 ዓመት ንጉስ በሌለበት ሀገር እነገረሱ ዱኪ እና ብቹ ተዋግተው ጣሊያንን ከሀገር አባረው ኢትዮጵያ የምትባልን ሀገር የመሰረቱ የኦሮሞ ጀግኖች ናቸው። ዛሬ የኦሮሞ ስም ለነሱ ስድብ ነው። ከዛ የደነቆረ ዘመንም ወደዚህ አልመጡም። ዛሬም አልተቀየሩም። ገብቷል። ከዛ በተረፈ እንደው መሃመድ ሙስጠፋ ላይ ማስቀምጠው አንድ ነገር አለ ያልተመቸኝ ነገር ሌላ ከሱም ያልተመቸኝ ነገር ማለት ነው። ይሄ ራስን ችሎ መኖር እየተቻለ በክልል ሳይሆን በአቅጣጫ እንመደብ የሚል የነሱ ወይ ደግሞ እነዚህ ኢዜማ የሚባሉ ሰዎች የሚያራምዱት አይነት ፖለቲካ በውስጡ ያቀነቀነ ነገር አለው። እሱም የሚያራምደው ፖለቲካ ማለት ነው። ትላንት ለ20 ምናምን ዓመት ለ30 ምናምን ዓመት ሲጨቆን የነበረው የሶማሌ ህዝብ በቅርብ ጊዜ ነው ኢህአዴግ ይባላል መንግስት ከመጣ በኋላ ሰላማዊ መንገድ ላይ ጉዞ ጀመረው። ከ1999 ጦርነት ጀምሮ የሶማሌ ህዝብ ወይ ወደ ሶማሊያ አልተጠቃለለም ወይ ወደ ኢትዮጵያ አልመጣም። የጦር አውድማ የነበረ ቦታ ነው። ሽፍቶች ሲንቀሳቀሱበት የነበረ ቦታ ነው። ሰዎቹ በሰላም ተረጋግተው ሲኖሩበት የነበረ ቦታ አይደለም ቦታው ማለት ነው። ይሄ ህዝብ ዛሬ ነው ራሱ ይሄ ክልል እስከዚህ ክልል የኔ ነው ይሄ ድንበር የኔ ነው ብሎ መኖር የጀመረው። ይሄ ህዝብ ይሄንን ህዝብ ዘብጭበት ይመስለኛል። ያቺ አርካስኬት ድጋሚ ከኦሮሞ ጋር ታጣላዋለች፣ ድጋሚ ከኢዜማ ጋር ተቀላቀለዋለች። የነሱንም አስተሳሰብ ሊያራምድላቸው የሚችልበትን መንገድ እቺን ነገር ስለተከተሉ ነው። እቺን ቀጭን መንገድ ስላዩበት ነው እሱን የሚከተሉት። ኢዜማዎች የአርሲ ኦሮሞ እንደ አርሲ ኦሮሞ ይቀበሉታል።
የአርሲ ኦሮሞ ባህሉን ቋንቋውን አኗኗሩን የሐረርጌውንም የወለጋውንም የጅማውንም ይቀበሉታል አንድ ላይ ግን አጠቃለው ኦሮሞ ብሎ አይጠሩት የአርሲ ኦሮሞ የወለጋ ኦሮሞ ብሎ ይጠሩት አንድ አይነት ብሔር አንድ አይነት ቋንቋ አንድ አይነት ባህል ያለው ህዝብ ከፋፍለው በክልል ገዝተው ግማሹን ጎጃም ስር ግማሹን ዛፍ በዛ መንገድ ነው ይሄዱ ያሉት አሁን መሐመድ ሙስጠፌ እቺን ነገር ስለሚከተል ወይ ደግሞ እቺን ነገር ስላዩበት ነው ያንን ነገር የሚገነው ሙስጠፌ መሐመድ እቺን ነገር ሲናገር ያስቀመጠው ነገር አለ ያ ዛሬ ብድግ ብዬ ሶማሊያ ክልልን ላፍርስ ብል የሶማሊያ ህዝብ ሊሽል ይለኝና ሊያዳምጠኝ አይችልም የማይሆን ነገር ነው ብሎ ማስቀምጧል ያለውን ሪያሊቲ ተቀብለን መሄድ አለብን ሲል አሁን ያለውን አደረጃጀት ተቀብለን መሄድ አለብን እኔ ስለፈለኩት ብቻ እንደሚፈልገው አሳውቁ ግን ማድረግ እንደማይችል ያለው መሬት ያለው ሪያሊቲው ሌላ እንደሆነ ሪያሊቲው በብሔር አደረጃጀት ጠንክሮ እንደወጣ አሳውቆ ነው እቺን ነገር የተናገረው እኔ አድምጬዋለሁ ሙሉ አንድ በዛው ንግግሩም ነው ባቅጣጫ ከተባለም እኮ ሶማሊያ የሰሜን አቅጣጫ ነው የምስራቅ አቅጣጫ ነው ብለዋል ሶማሊያ በራሱ ምስራቅ አቅጣጫ ነው እንደ አቅጣጫ ምን ያዘው ብንል ግን አሁን ያሉ አደረጃጀቶችን አፍርሰን በአራት በአምስት አቅጣጫዎች ማዕከላዊ ኢትዮጵያ ምዕራብ ኢትዮጵያ ሰሜን ኢትዮጵያ ደቡብ ኢትዮጵያ ብለን እንከፋፍለው ብንል እንኳን ያለው ሪያሊቲ መሬት ያለው የሚቀበለን አይደለም ስለዚህ ወደ ታች ዝቅ ማለት አለባቸው መለኩ ለዚህ ነው አሁን ሰውየው ዝቅ ብሏል አይቀበሉንም ብሎ አምኗል በፈልገው እንኳን አይቀበሉኝም ብሎ አምኗል ልክ ኢዜማዎችን ሌሎች ልክ እንደሱ እንፈልገዋለን ግን ህዝቡ እንደማይቀበለን ስለምናውቅ ወደ ህዝቡ መተናል አሁን ወደ ህዝቡ መምጣት ያቃተው አሁን የኢትዮጵያ ፖለቲካ በተለይ ኢትዮጵያኒስት ነን የሚሉ አካሎች ቀደም እንዳልከው የአርሲን ኦሮሞ የጅማን ኦሮሞ የወለጋን ኦሮሞ እንደ ኦሮሞ እንደ አከፋፈሉ ይቀበሉታል እንደ ጀነራሊ እንደ አንድ ኦሮሞ እንደ ቶኩማ ኦሮሞ አይቀበሉትም ነው ያልከው ምክንያቱም ባንድ ሲሰባሰብ ፓወርፉል ነው እንደፈለጉ ሊጫወቱበት አይመቻቸውም ወለጋ ለብቻው ሲቆም እኮ ያው እንግዲህ እንደምናውቀው የሚኒሊካውያን ወይም ልሙጦች ተከፋፍለ ሲያገኙ እነሱ ተደምረው ነው የሚበሉ ያ እንግዲህ አንተ መጀመሪያ እነሱ መጠቂያ ያላለመሆን መጀመሪያ ውስጥ አንድነትን ማስጠበቅ ነው እኔ አሁን የኦሮሞ ፖለቲከኞችን በጣም የማደንቃቸው የኦሮሞ የውስጥ አንድነት ያስጠብቃሉ ከታች ያሉ ሰዎች የሚጽፏቸው ምናምን አስቀያሚ ነገሮች ሊኖሩ ይችላሉ ግን በፖለቲከኞች ደረጃ ስትሄድ እና በቀለ ገርባንም እና መራራ ጉዲናንም እና ዳውድ ኢብሳንም ብታያቸው አንድ የሚናበቡበት ነገር አለ ሁለት ደግሞ የማይደራደሩበት ጉዳይ አለ ቶኩማ ኦሮሞ የኦሮሞ አንድነት በሚለው አይደራደሩም እና የኦሮሞ አንድነት ለነዚህ ሰዎች ራስ ምታት ነው ቅድም የተናገርካቸው የአርሲ ኦሮሞ እንደ አርሲ ኦሮሞነቱ ይቀበሉታል የወለጋ ኦሮሞ እንደ ወለጋው ሲከፋፈል የሚቀበሉት አንድ ሲሆን የማይቀበሉት ስለዚህ ሙስጠፌን ያልተቀበልከው ነገር ሊኖር ይችላል እኔ ግን የተቀበልኩት ነገር አለ ፍላጎቱ ያቅጣጫውን ይፈልጋታል ግን ጭንቅላቱ ግትር አይደለም ግትሮች ናቸው አቅጣጫውን ፈልጋለን አቅጣጫ ካልሆነ ኢትዮጵያ ትበተናለች ማን አንድ አድርጋቸው መሐመድ ፍሌክሲብል ሊሆን ይችላል የኢትዮጵያን ፖለቲካ በሄደበት መንገድ ተከትሎ ህዝቡ መምራት የሚችል ሰው ሊሆን ይችላል አንድ ነገር ላስታውሰው እወዳለሁ እዚህ አብይ አህመድ መጀመሪያ ወደ ስልጣን ሲመጣ እንለማ ኢትዮጵያዊ ሱሴ ናት ሲሉ አብይ አህመድ ስንሞት ኢትዮጵያዊ እንሆናለን ብሎ ሲናገር እነዚህ ሰዎች ነብዮቻችን ናቸው ሙሴዎቻችን ናቸው ብሎ ሲያወድሱ የነበሩ ሰዎች አብይና ለማን ለምንድነው እንደዚህ ሲያወድሱ የነበሩት የድሮውን ስርዓት የአህዳውያን ስርዓት የፊውዳሉን ስርዓት መልሶ ያመጡልናል ብሎ ስለሚያምኑበት ነው እንጂ በአብይ አምነውበት በለማ አምነውበት ኦሮሞነቱን ተቀብለው ኦሮሞ ሀገር መምራት ወይ ደግሞ እየመራ ኢትዮጵያን ያሻግራታል ብሎ አምነውበት አይደለም እነሱ የሚፈልጉት ምንድነው የሁለት ጫፍ ያገኛሉ ከዛ በሚዲያዎቻቸው ባገኙት አጋጣሚ ሁሉ ያተስም ከፍ ያደርጋሉ አብይ አህመድ ዛሬ ተመልክተው አብይ አህመድ ዛሬ ለሌላው ብሔር ብሔረሰብ ጆሮ የለውም ገብቷል ለምን ትላንት ከቦታላ ትላንት የኔ ሙሴ ብለውታል ትላንት ከፈጣሪ ተላከልን ነብያችን ነው ብለውታል ወደ ኋላ እንዳይመለስ ከኋላ ቅርቃር እያረጉበት ነው አሁንም አብይ አህመድ ላይ ዛሬ አመት እና 2 አመት ሲያደርጉ የዛሬ አመትና አመት ከምናምን ሲያደርጉት እንደነበረው ሙስጠፌ መሐመድ ወደ ኋላ እንዳይመለስ ቅርቃር ነው ከኋላ እያደረጉበት ያለው የኢትዮጵያ ፖለቲከኞችና ኢትዮጵያኖስቶች ያላቸው ፖለቲካ ሁሉ አሻጥርና ሸር የተሞላበት ብቻ ነው ገብቷል
ይሄ ለፈልጌ ነው መቀጠል ይችላል እንደው የሙስጠፋ መሐመድን እኔ እዚች ጋር ነው እኔ በደንብ ያየሁት ምክንያቱም በአለማችን ላይ ትልቅ ገናና የሚባል ንጉስ ነበር ሂትለር ሁለተኛ ዓለም ጦርነት ማንንም ሰው ሊነቀንቆ የማይችል ሰው ነበር በሚዲያ ነው የጣሉት መጀመሪያ ማንኛውም ሚዲያ ከጀርመን ውስጥ የሚወጣ መረጃ ወደ ውጭ ሀገር መውጣት አይችልም የትኛውም ከውጭ ሀገር የሚመጣ ጋዜጠኛ የጀርመንን መረጃ ወስዶ ወደ ውጭ ሀገር ይዞ ሄዶ መዘገብ አይችልም ክልክል ስለ ሂትለር መጥፎ ነገር የሚናገር ጋዜጠኛ ይረሽናል ወይ ደግሞ ይታረዳል የሆነ ነገር ይሆናል ስለዚህ ሁሉም ሰው በሁሉም አቅጣጫ ሁሉም ሰው የሚያወራው ልክ እነሱ ኢትዮጵያ ልታደጋት አስበው አንድ ሄዶ ጣቢያ ተከፈተችና የሂትለርን መረጃ ወደ ውጭ ሀገር እየላከች መሸርሸር ጀመረች ሂትለርን መጀመሪያ ያሸነፉት በሚዲያ ነው የሚዲያ ስራ ቀላል ስራ እንዳይመስል እነሱ ይሄን ነገር ስለሚያምኑበት ነው ኢትዮጵያ 3000 ዓመት ታሪኮቿ ውስጥ የሌሎች ብሔረሰቦች ታሪክ የለበትም የነሱ አንድ ብሔር የአንድ ቋንቋ የአንድ ሃይማኖት የአንድ የገዢ መደብ ታሪክ ነው ያለበት ይሄን ነገር ስለሚያምኑበት ነው ዛሬ ወደ ኋላ ሰዎች እንዳይመለሱ ጫና የሚያደርጉት ቋላ በመሰረቱ አሁን አልቻሉበትም አሁን ለምሳሌ አልቻሉበትን የሚመለ ቀደም አብይ አህመድ ኦሮሞ ሆኖ አገር ይመራል ብለው አምነውበት አይደለም ብለሃል ኦሮሞ ሆኖ አይደለም ችግሩ ኦሮሞ ሆኖ አማርኛ ካሰበ ይቀበሉታል ምክንያቱም አብይ አህመድ የመጀመሪያ አይደለም ኢትዮጵያን ያስተዳደር ኃይለ ሥላሴ ኦሮሞ ናቸው አቶ መንግስቱ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም አያና ኦሮሞ ናቸው እነዚህ ሁሉ ኦሮሞዎች ናቸው ኢትዮጵያን ለረጅም አመታት የመሩት እነዚህ ሰዎች በአማራን ዘንዳ ዛሬም ይመለካሉ ጭምር ተቀብለው ማምለክ የቻሉበት ምክንያት አስተሳሰባቸው ወደ አማርኛ የራሳቸው ወገን ጨቁነው የአማራን የበላይነት ለማምጣት ብዙ ስለጣሩ ነው የአማራን የበላይነት ኦሮሞነትና የኦሮሞ ቋንቋው ባህሉ እንዲቀበር አድርገው የተወለዱበትን የተገኙበትን ማህበረሰብ ቀብረው ምንን አካል ከፍ ለማድረግ ስራ ሰርተዋል ለዛ ነው የተቀበሏቸው እና አብይን ወደዛ ለመውሰድ ነበር እንደ መንግስቱ ኃይለ ማርያም ኦሮሞነትን የሚያጠፋ የአማራን አስተሳሰብ የሚቀበል ሰው ለማድረግ ብዙ ጥረት አድርገው ነበር ዛሬ ትንሽ ከሚፈልጉት ነገር ፈቀቅ ሲልባቸው ዞረው ዘመቻቸውን አጣጥፈውበታል የሆነው ግን እንደ ትራንስ የዘመቻን የሚዲያ ለምሳሌ በኢዜማ በኩል ያሉት እነዚህ ሰዎች ሊወስዳቸው አሁን ሙስጠፋ ህዝብ ነው ሊሂድ ቢሉ የሚጠፉ ናቸው እንጂ ሙስጠፋ ወደዛ አስተሳሰብ ሊሂድ ቢል ሶማሌ አይቀበለው አብይ ወደዛ አስተሳሰብ ሊሂድ ቢል ኦሮሞ አይቀበለው ኦሮሞ ያልተቀበለው ሰው ደግሞ በአሁኑ ሰዓት ኦሮሞ ያልተቀበለው ሰው የኢትዮጵያ ፕራይም ሚኒስትር ሊሆን አይችልም አሁን ብዙ ጊዜ አብይ አህመድን አበደን አማራ አይመርጠውም አብይ አህመድን አበደን ትግራይ አይመርጠውም ይላሉ ሰዎች ድሮ ሲጀመር አብይ አህመድን ድርጅቱንና የአብይ አህመድን የትግራይ ህዝብ ሊመርጠው ነው የትግራይ ህዝብ የሚመርጠው ህዋትን ነው አይደለም እንዴ የአማራ ህዝብ የሚመርጠው ከመረጠም አዴፓን ይመርጣል ካልመረጠም የራሱ ጉዳይ ነው አብይ አህመድን ካለበት ቦታ ላይ ሊያስቀጥለው የሚችለው ሊቀንሰው የሚችለው አንድ ኢህአዴግ ነው ሁለት ደግሞ የኦሮሞ ህዝብ ነው በትክክል እና ይሄን ያልተረዱ ሰዎች አሉ አብይ አህመድ መስራት ያለበት ሁሉንም ኢትዮጵያውያን በኩል አይን አይቶ በኩል ዳኝቶ ኢትዮጵያ ወደ ተሻለ ደረጃ ለማድረስ ስራ መስራት አለበት ከዛ በተጨማሪ ግን ከዛ ባለፈ ግን የሆነ አካል ስለሚወደኝና ስለሚደግፈኝ ስልጣኔን ከፍ ያደርግልኛል ወይም ስልጣኔን ያስቀጥልኛል ስለጠላኝ ስልጣኔን ከስልጣኔ ዝቅ ያደርገኛል ብሎ ማሰብ የለበትም ምክንያቱም የኦዴፓ ሊቀመንበር የሚሆነው ኦሮሚያ ላይ ኦዴፓ ሲመረጥ ብቻ ነው በትክክል የኦዴፓ ሊቀመንበር ሲሆን ነው ደግሞ ኢህአዴግ ሾሞት ፕራይም ሚኒስትር ሊያደርገው የሚችለው ሁለት አካሎች ናቸው አብይ አህመድን በጠቅላይ ሚኒስትርነቱ ሊያስቀጥሉት የሚችሉት አንድ ኢህአዴግ ሁለት ደግሞ ኦሮሞ ህዝብ ኦኬ መሐመድ አመሰግናለሁ ውድ አድማጭ ተመልካቾቻችን ይህ ከኩሽ ሚዲያ ኔትወርክ የሚተላለፍላችሁ የጉዳያችን ፕሮግራም ነው ውይይታችን እንደቀጠለ ነው አሁን ወደ ሁለተኛው ርዕሳችን ነው የምንሸጋገረው ሁለተኛው ርዕሳችን ላይ የሲዳማን ጉዳይ ነው የምናነሳው የሲዳማ ህዝብ በሐምሌ 10 2010 የክልል ጥያቄውን አስገብቶ ከደቡብ ክልል ምክር ቤትና ከሲዳማ ዞንና ከደቡብ ክልል ምክር ቤት ወደ ፌደራል አሸጋግሮት በ11 ወይ ሐምሌ 11 2011 ወይም ደግሞ በእነሱ አጠራር 11 ላይ የክልል ጥያቄያቸውን ሲከተሉ ወይ ደግሞ ሲጠብቁ በነበሩበት ወቅት ያልተጠበቀ ከመንግስትም ችለተኝነት
በጎደለው መልኩ መተንፈስ ሳይመለስ ቀርቶ መጨረሻ ላይ የተፈጠረውን ነገር አይተናልና አሁን ሰዎች በጣም ሲዳማ ዞን ወይ ደግሞ በደቡብ ክልል ሲዳማ ዞን ሐዋሳ ዙሪያ ጩኮ እንዲሁም አቦስቶ ወይ ደግሞ ይርጋላ የሚባል አካባቢ እንዲሁም ሐዋሳ ዙሪያውን በአጠቃላይ ማለት ይቻላል ትንሽ ያለ መረጋጋት የሰዎች ነፍስ መጥፋት ኔትወርክ መዝጋት አለ ኔትወርክ ሙሉ ሙሉ አይሰራም ሲዳማ ዞን ወይ ደግሞ ደቡብ አካባቢ እዛ ሐዋሳ ዙሪያውን ማለት ነው እንዲሁም ቀጥታ መስመር አንዳንድ ሰዎችን ወደ ሻሸመኔ ሲመጡ ብቻ ነው ልናገኛቸው የቻልነው ባገኘነው መረጃ ብዙ ሰዎች እየተገደሉና የሲዳማ ሚዲያ ኔትወርክ KMN ኃላፊዎች እና የቦርድ አባል በአጠቃላይ 3 ሰው ታስሮ እንዲሁም በየቦታው በየወረዳው ብዙ ወጣቶች እየታሰሩ መሆኑን ነው እየሰማን ያለነው ይሄን ነገር ደግሞ በየቦታው ሰዎች እንዲታሰሩና የታሰሩትም እንዳይለቀቁ ያስደረገው ነገር ምንድነው ሰዎች በየቦታው ይዘረፋሉ ረብሻ አለ ይሄ ረብሻ ደግሞ ያከናበሩ ያሉት በደረሰን መረጃ መሃመድ በተለይ መረጃው በደንብ አለ ይመስለኛል ቀደም እንዳናገራችሁ ነው ሰዎቹን የአብን ተላላኪ የሚባሉ ሰዎች እዛ አካባቢ ይሄን ነገር እያደረጉ እንደሆነና ክላሽ መሳሪያ ጭምር ታጥቀው የመንግስት ወታደሮች ላይ የተኩሱ መንግስት ወታደሮች ደግሞ መልሰው የሲዳማ ወጣቶችን እንዲያጠቁ የሚያደርጉበት መንገድ አለ ነው የደረሰን መረጃና እስኪ እዚህ ላይ ምንድነው የምትለው እውነት የሲዳማ ህዝብ ለአንድ አመት ታግሶ ወይ ደግሞ ለ27 አመት ታግሶ እቺን 5 ወር ደግሞ 6 ወር ጠብቆ ወደ ስልጣን ማምጣት ወይ ደግሞ ክልልነትን የማወጅ ጉዳይ እያለ አሁን እየተደረገ ያለው ነገር እንዴት ነው ያየው ከመንግስት አንፃር ከሲዳማ ህዝብ አንፃር ምን ነው በመጀመሪያ ደረጃ እኔ የሲዳማን ህዝብ ጥያቄና እንዳንድ የደቡብ ክልል ተወላጅ የሲዳማን ህዝብ ጥያቄ በጽኑ ከሚደግፉ ሰዎች መካከል አንዱ ነኝ በጣም የሚደግፈው ጥያቄ ነው ምክንያቱም ደቡብ ክልል ውስጥ ብዙ ራሳቸውን ችለው ወይም ደግሞ አሉ ከሚባሉት ከትግራይ ክልል ህዝብ ቁጥር በላይ ያላቸው ህዝቦች አሉ ከሐረሪ ክልል ህዝብ በላይ ቁጥር ያላቸው ከጋምቤላ ህዝብ በላይ ቁጥር ያላቸው በደቡብ በሚለው አቅጣጫ ተሰብስበው ያሉበት ሁኔታ ነው ያለው እና የሲዳማን ህዝብ ጥያቄ የሌሎችም ጥያቄ ነው ብዬ አስባለሁ ወደ ጉዳዩ ሲመጣ ግን የሲዳማ አሁን ያለው ቀውስ እንዲፈጠር ያደረገው በመጀመሪያ ደረጃ ተጠያቂው የኢትዮጵያ መንግስትና የኢትዮጵያ ምርጫ ቦርድ ናቸው ሁለቱ ለአሁን ለተፈጠረው ቀውስ በአብይ አህመድ የሚመራው የኢትዮጵያ መንግስትና በብርቱካን ሚደቅሳ የሚመራው የኢትዮጵያ ምርጫ ቦርድ ሁለቱ ተጠያቂ ናቸው ግንባር ቀደም ተጠያቂ ናቸው እና እነዚህ ሰዎች እነዚህ ሁለት አካላት ናቸው ስራቸውን በአግባቡ ባለመስራታቸው ትናንት ይሄ አሁን እየተፈጠረ ያለው ነገር ሊፈጠር እንደሚችል ብዙ ሰዎች ሲናገሩ ነበር ነገ የውጭ አክቲቪስቶች ካገሮች ያሉ አክቲቪስቶች ኢትዮጵያውያን ያልሆኑ ሁላ በዚህ ጉዳይ ላይ ሲናገሩ ነበር መጥፎ ቀውስ ሊፈጥር ይችላል የሚል አስተያየታቸውን ሲሰጡ ነበር እኛም ስንናገረው ነበር ምክንያቱም አንድ ህዝብ የሰላም በር ሲዘጋበት ወደ አመጽ በር ሊሸጋገር ይችላል የሆነ ግን የሲዳማ ህዝብ አሁን ባለው ሁኔታ ላይ ወደ አመጽ በር አልተሸጋገረም እያሸጋገሩት ያሉ ኃይሎች አሉ የሰላሙ በር ዘግተውበታል እነማን የኢህአዴግ መንግስትና የኢትዮጵያ ምርጫ ቦርድ ሁለቱ የሰላሙን በር ዘግተውበታል ጥያቄውን በትክክል ባለማዳመጥ ለጥያቄው በአስቸኳይ መልስ ባለመስጠት የሰላሙን በር ዘግተውበታል የሰላም በር ተዘግቶብኛል ብሎ የሲዳማ ህዝብ ወይም ደግሞ እጀቶ የሚባለው ኃይል ወደ አመጽ ወይም ደግሞ ወደ ቀውስ ሀገሪቷን ሊያስገባ አልጣረም ግን እያስገቧቸው ያሉ ኃይሎች አሉ እነዛ ኃይሎች አንድም የኢትዮጵያ ጠላት ወይም ደግሞ እኛ ካልመራናት ኢትዮጵያ መፍረስ አለባት እኛ ፌደራሊዝም ለኛ ምንድነው የሚሉት ፌደራሊዝም እስካለ ድረስ ኢትዮጵያ ሰላም አታገኝም ስለዚህ ፌደራሊዝሙ ኢትዮጵያ ሰላም እንድታገኝ ፌደራሊዝሙ መፍረስ አለበት ፌደራሊዝሙን ለማፍረስ ደግሞ የሆነ አጀንዳ በተፈጠረበት አካባቢ ላይ ሁከት መፍጠር ነው የሚፈልጉት ሲዳማም ላይ አስቀድመው እቺ 11 ከመድረሷ ወደ አካባቢ የገቡ አመስቀሽቃሾች አካሎች ነበሩ በመረጃ ማቅረብ ይቻላል እያንዳንዱ ረብሻውን በሚደረገው ዝርፊያ ግድያ የሌሎች የሲዳማ ተወላጅ ያልሆኑ አካሎች ትልቅ እጅ እንዳለ የድርጅቶች ሁሉ እጅ እንዳለ ከዚህ በፊት ቡራዩ ላይ እንደተደረገው ሲዳማም ላይ እየተደረገ ቀጥተኛ ተሳታፊ የሆኑ ድርጅቶች አብንና ኢዜማ ሁለቱ ቀጥተኛ ተሳታፊ ናቸው ቀጥተኛ ተሳታፊ የሆኑትም ደግሞ
ሁለቱም አካሎች አብን ተገዶ ነው ወደ ብሔር አደረጃጀት የመጣው ወዶ አይደለም ሁሉም በብሔሩ ሲደራጅ ተገዶ ነው በኢትዮጵያዊነት ብሎ ያማራን ባህልና ያማራን ቋንቋ ያማራን ስነልቦና ያማራን ፍላጎት የምታንጸባርቅ ኢትዮጵያዊነትን ማቀንቀን ሌላው እንደማይቀበላቸው ሲያቁ ጽንፈኛ ብሔርተኝነትን ማቀንቀን ጀመሩ ያ ያዋጣቸዋል ወይ አያዋጣቸውም ወይ ሌላ ነገር አብረን የምናየው ነው ግን ሁለቱም ኃይሎች የፌደራሊዝምን አይፈልጉትም እና ፌደራሊዝምን ስለማይፈልጉት ሲዳማ ላይ የተነሳቸውን ጉዳይ በማባባስ በማቀጣጠል አገር እንዳትረጋጋ ያደረጉ ነው ያሉት በማስረጃ ማቅረብ ይቻላል ፎቶዎች አሉ ቪዲዮዎችም አሉ የሚሰሯቸው ተንኮሎች ስለዚህ አሁንም ቢሆን መንግስታችን ጥንቃቄ አድርጎ ማየት ያለበት ነገር የህዝቦችን ጥያቄ በማፈን ሀገር ማረጋጋት አይቻልም ጥያቄን በመመለስ እንጂ ያ እኔ እንደው እዚህ ላይ ቀደም መምህር የነበረ ያሬድ ስቲፋኖስ የሚባል አክቲቪስት አናግሬ ነበር እንዲህ እዚህ ሚዲያ ላይ እና ያለውን ነገር በደንብ ነው ያስቀመጠው እዛ ጋር ከዛ ወዲህ ሁኔታዎች እንዴት ናቸው ብዬ ለማጣራት ሞከርኩኝ ብዙ አቅም መንግስት ነው ማክሱ አንተ እንደወቀስከው የኢትዮጵያ መንግስት ሁሌም ወቀሰዋለሁ እሞወቅሰው እንዲወድቅ ወይ ደግሞ እንዲንኮታኮት አይደለም መስራት ያለበትን ነገር ሳይሰራ ቆይቶ ህዝቦች ወደ አደባባይ አውጥቶ ለአሸባሪዎች መንገድ ስለከፈተ የኢትዮጵያ መንግስት ወቀሰዋለሁ አንድ የሐዋሳ ህዝብ ወይ ደግሞ የሲዳማ ህዝብ የዋህ ህዝብ ነው ለአመጽ ጊዜ የለውም የሚያምጽበት ወይ ደግሞ ህዝብ መንግስትን ለመረበሽ አይደለም ያለው ያቆረፈ ህዝብ ብሎ ነበር ሲገልጽ የነበረው አክቲቪስቱም የዛ ብሔር ተወላጅም ጭምር ነውና ያቆረፈ ህዝብና ያመጸ ህዝብ ይለያያል በፖለቲካ ዓለም ያቆረፈ ህዝብ ለምሳሌ ላንሳላቸውና እንደው በደንብ እንዲገባቸው ኢትዮጵያኖችም እንዲሁ ሀገር ለሚመሩ ወይ ደግሞ ሌላው ዚባዚንኬ ለሚነዙ የሲዳማንም ህዝብ ጥያቄ ወይ ለአቅጣጫ የሚወስዱ ሰዎችንም እንዲህ ይሄን ነገር ላስቀምጥላቸው የሱዳን ህዝብ መጀመሪያ አደባባይ ሲወጣ የዳቦ ዋጋ ጭማሪ ነው ወደ አደባባይ ያወጣው ይሄ ምንድነው ኩርፊያ ነው አመጽ አይደለም ማን ብር እንደዛው ዳቦ 3 ብር ገባብን አቅማችን አይፈቅድም መንግስት ይሄን ነገር ያስተካክልልን ብሎ አደባባይ ሲወጣ ሰው አቤቱታውን ሊያሰማ ነው ኩርፊያ ነው ገይነስ ጥሩ ሰው ነው ሌላ ጉዳይ ነው ያ ህግ ጠይቆ የሀገሪቱ መንግስት ጠይቆ እኛ አያገባንም ግን የሲዳማ ህዝብ ጥያቄም የኩርፊያ ጥያቄ ነው በዛ ስለዚህ ምንም በማወላውል መልኩ የኢትዮጵያ መንግስት አንድ ማድረግ የነበረበት ፖስቶ በፊት ከ15 ቀን በፊት እንደው ከ15 ቀን በጣም ቢዘገይ እንኳን የሚንቀሳቀሱ ፖለቲካ ፓርቲዎች አሉ ሀገር እናፈርሳለን እስከ እናንተ ወራታችሁ የሚሉ ሰዎች አሉበት እነሱን አስተናግዶ ነው ብዙ ሰዎች ጥያቄ ያነሱ የሚችሉ እናት ልጇ ሞቶባት ህርሟን ሳታወጣ ነው ቁጭ ያለችው የአብይ አህመድ መንግስት ጥያቄዋን መልሶለት አይደለም ግን የተሻለ ቀን ይመጣል ባለ እየተጠበቀች አለችው ገብቷል ከሰሜን ጽንፍ ተነስተው ቦራዩ ላይም ሰበታ ላይም የተለያዩ ቦታዎች ላይ ኦሮሚያ ላይ የተለያዩ ቦታዎች ላይ ረብሽ በተፈጠረ ቁጥር ፈንጅና ቦምብ ይዘው የሚሄዱ ካሜራና ማይክ ይዘው የሚተለጥሩ ጋዜጠኞችና እንትኖች ናቸው አሁንም እያደረጉት ሌላ ነገር አንተ አግኝታቸዋል በቃ አንተ አግኝታል አሁን ሰሞኑን ሲያስተጋቡት የነበረ ነገር አለ ያው እንግዲህ አንተ አግኝታቸዋል በደንብ ነው ያገኛቸው እኔ በዚሁ አያይዤ በአሁኑ ሰዓት በተለይ የሰሜን ፖለቲከኞች ከሰሜን ውስጥ የትግራይ ፖለቲከኞች ስላሉ እነሱም ለጊዜው እንተዋቸውና የአማራ ፖለቲከኞች የሚያስተጋቧቸው እንትኖች አሉ ለምሳሌ ሰሞኑን ያስተጋቡት ያሉት አንድ በጣም የሚያስቀኝ ነገር አለ የኦሮሞ ፖለቲከኞች የሲዳማን ህዝብ ጥያቄ የሚደግፉት የኦሮሞ ፖለቲከኞች ሲባል ከኦዴፓ ውጪ ያለው ማለታቸው ነው የኦሮሞ ፖለቲከኞች እንደ ጀዋር መሐመድንም ይሁን እነ ጀዋር መሐመድንም ይሁን እነ ጸጋዬ አራርሳን እነ በቀለ ገርባን ሌሎችንም የኦሮሞ ፖለቲከኞች የሲዳማን ህዝብ ጥያቄ የሚደግፉት ኦርቶዶክስንና አማራን ለማጥፋት ነው ይላሉ የሚል ከትልልቅ አክቲቪስቶቻቸው እስከ ትንሽ የሚያስተጋቡት ጩኸት ነው ይሄ ጩኸት እኔ አሁን ላንተ አንድ የምጠይቅህ ጥያቄ ይሄን አክል ሲዳማ ክልል በመሆኑ አማራ ምንድነው የሚጎዳው ሲዳማ ክልል በመሆኑ ኦርቶዶክስ እምነታችን ደግሞ በምንድነው የምትጎዳው ምክንያቱም እምነቱ የኢትዮጵያውያን እምነት እስከሆነ ድረስ የአንድ ሰው እምነት የራሴ እምነት ነው ብዬ ነው ወስደው እኔ እንደግለሰብ በዚህ ደረጃ ስንሄድ ነው ደግሞ ኢትዮጵያ ላይ ልዩነቶችን አጥብበን ወደ አንድነቶችን ልንመጣ የምንችለው እኛ አሁን
እኛ ነው ዘረኞች የሚሉ ወይ ወደ ዘረኝነት ይጣራሉ ብለው የሚከሱን እኛ ግን ልዩነቶችን አክብረናቸው አጥበበናቸው ወደ አንድ እንምጣ የምንል ሰዎች ነን እና ሲዳማ ክልል በመሆኑ አማራነት እንዴት ነው የሚጎዳው? ኦርቶዶክስስ እንዴት ነው ልትጎዳ የምትችለው? ኦርቶዶክስስ እዚህ ጋር ለምንድን ነው የፖለቲካ ቁማር መጫወቻነት ሊጠቀሟት የፈለጉት? እንግዲህ እንደ አንድ ሀብታሙ ይህንን ጥያቄ እንድትመልሰው ፈልጋለሁ እና በዚህ ጉዳይ ላይ እንድታወራም ስለምፈልግ ነው ይህንን ነገር ያነሳውልህ። እስቲ አሳየኝ፣ እስቲ አልታየኝም። አማራና ኦርቶዶክስ እምነት ሲዳማ ክልል በመሆኑ ሌሎች ብሔሮችም ነፃ በመውጣታቸው ለምን ይጎዳሉ? ምንድነው የሚጎዳቸው? በተለየ መልኩ ኦሮሞ ካልተጎዳ ሲዳማ ክልል ሲሆን፣ ትግራይ ካልተጎዳ ሲዳማ ክልል ሲሆን፣ ሶማሌ ካልተጎዳ ሲዳማ ክልል ሲሆን፣ የደቡብ ብሔረሰቦች ካልተጎዱ ሲዳማ ክልል ሲሆን፣ ከሰሜን ያለችው አማራና የኢትዮጵያውያን እምነት የሆነችው ኦርቶዶክስ እምነት ሲዳማ ክልል በመሆኑ እንዴት ሊጎዱ ይችላሉ? ግልጽ አልሆነልኝም። እንደ ጓደኛም እንደ ስራ አጋሬ በዚህ ጉዳይ ላይ ያላየሁትን እንድታሳየኝ ስለፈለግኩ ነው። ኦኬ ማሚ አሪፍ ጥያቄ ጠይቀኝ። እንግዲህ ጥያቄውን ዳይሬክትሊ ከኔ ጋር ለምን እንዳገናኘው ባላውቅም አንተ መመለስ ትችላለህ፣ ምክንያቱም ታውቀዋለህ ጉዳዩን። እኔ ከኔ የፈለከው መልስ ቢገባኝም እንግዲህ ይመስለኛል እኔ ኦርቶዶክስ ስለሆንኩ ይሄን ነገር እንዳብራራው እና አንድም በኦሮሞ በኩል የሚዘመትብን ስለሆነ ይሄንም ኦሮሞ ስለሆንኩ እንዳብራራው መስለኝ ይሄን ነገር እንመልስልን። እኔ አንድ ነገር ከኦሮሞ ልጀምር። በቅድሚያ የኦሮሞ ፖለቲከኞች ላይ የሚዘመተው በቃ ኮሽ ባለ ቁጥር ኦሮሞ ነው ያደረገው ስለሚባል ነው። ኮሽ ባለ ቁጥር ኦሮሞ ነው ያደረገው፣ ኦሮሞ እንደዚህ ያደረገው። 27 ዓመት እኮ ወያኔ ኢትዮጵያን ሲመራት ምንም ነገር ይሁን ምንም የትም ቦታ ቦምብ ይፈንዳ፣ የትም ቦታ መኪና ይበላሽ፣ የትም ቦታ መኪና ገደል ይግባ ኦሮሞ ያደረገው ብሎ ሰው ሲያስረ ነበር። ይሄ ትርክት ለምን ኦሮሞን ለማሸማቀቅ፣ ኦሮሞ የወቅት ጥያቄ እንደጠይቅ፣ ኦሮሞ የሀገር ባለቤት እንደሆነ ጠይቅ፣ ኦሮሞ የኩርት ጥያቄ እንደጠይቅ፣ ኦሮሞ በቁመቱ ልክ የኢትዮጵያ ፖለቲካ ውስጥ እንዳይሳተፍና አንገቱን ደፍቶ እንዲኖር የሚፈልጉ አካላት ናቸው ይሄን ነገር ሲያደርጉ የነበሩት። በዚህም መካሄድ ከ6 ሚሊዮን ህዝብ ውስጥ ተመርጦ ህወሓትን ይዘው ወደ አደባባይ የወጡ ሰዎች ናቸው ኢትዮጵያን ሲያሽከረክሩ የነበሩት። 50 ሚሊዮን የያዘውን የኦፒዲዮ መሪዎች ወይ ደግሞ የ50 ሚሊዮን ኦሮሞ ተወካይ ነን የሚሉትን ኦፒዲዮች እንደ አሻንጉሊት ሲያሽከረክሯቸው የነበሩት በምንድን ነው? ኦሮሞ ጥፋተኛ፣ ኦሮሞ አሸባሪ፣ ኦሮሞ ገንጣይ አስገንጣይ ነው በምትል ትርክት ነው እየሄዱ ያሉት። ዛሬ ባሉት የኦሮሞ አክቲቪስቶች ላይ የሚዘመትበትን አንድ ምክንያት አስቀምጥልህ። እንደው ከዚህ ባለፈ ማለት ነው የሚዘመትባቸው ጊዜ አይደለም። አሁን በዚህ ሰዓት ጀዋርን በል ጸጋዬ አራርሳን በል ማንንም በል ሁሉ በዚህ ሰዓት ዝም ብሎ ነው ያሉት። ዝም ብሎ ስለ ኦሮሞ አይደለም እያወሩ ያሉት፣ እንደው ኢትዮጵያን እናሻግራት ነው እያሉ ያሉት። ከ5000 በላይ ቄሮዎች አልቋል። እሱ በነበረበት ትግል ውስጥ 5000 በላይ ቄሮዎች አልቋል። እነዚህ 5000 በላይ ቄሮዎች ያለቁባቸው ቤተሰቦች ዛሬ ለውጥ አይቷል ቁጭ አሉት። ነገ የተሻለ ቀን ይመጣል። ሀገሪቷን እየመሩ ያሉ የኦሮሞ ልጆች ናቸው። እነዚህ ሰዎች ደግሞ ነገ ጥያቄዎቻችን ይመልሱልናል ብለው ነው ኢትዮጵያ ትሻገር ብለው ነው ዝም ያሉት። በልጇ አስክሬን ላይ የተቀመጠች እናት መልስ አግኝታ አይደለም ዝም ያለችው። እሷን ልጇን ገለው የልጇ አስክሬን ላይ ያስቀመጧት ወታደሮችና የፖሊስ አዛዦች ወይ ደግሞ እዛ አካባቢ መከላከያ አዛዦች እስካሁን ለፍርድ አልቀረቡም። እናትየዋ ግን ዛሬም እያለቀሰች ቁጭ ብላለች። ለምን? ነገ የተሻለ ቀን ይመጣል፣ ፍትህ አዳራሽ ትባለች ብላ ስለምታምን። እነ ጀዋር መሐመድን ይሄ ነገር ያደረጉ ሰዎች በአደባባይ እየተንቀሳቀሱ ወይ ደግሞ በፍርድ ፊት ለፊት ላይ እየተንቀሳቀሱ ወይ ደግሞ መቀሌ መስሎ ቁጭ ብለው ባሉበት ሰዓት እነዚህ ሰዎች ለፍርድ ካልቀረቡ ብሎ አመጽ እያስነሱ አይደለም ኦሮሚያ ውስጥ ዝም ብሎ ነው ያሉት። ለምን? ኢትዮጵያ ልትሻገር ብሎ ነው። ከዚህ በላይ ሰላማዊ ሞድ፣ ከዚህ በላይ ስለ እኩልነት ማሰብ፣ ከዚህ በላይ ስለ ሀገር አንድነት ማሰብ ምን እንደሆነ አይገባኝም። እኔ ኦሮሞ ላይ ለምን እንደሚዘመትም አይገባኝም። እነዚህ ሰዎች ለፍርድ ቀርቦ ቢሆን ኖሮ የተሻለ ጥያቄ የሚነሳ ነበር። እነዚህ እንኳን ህዝብ ወንድሞቻችንን ጓደኞቻችንን የገደሉ ሰዎች ለፍርድ አልቀረቡም። እነዚህ ሰዎች እነማን እንደሆኑ የሚያውቁት እነ ጀዋር መሐመድና ሌሎች አክቲቪስቶች እነዚህ ሰዎች ለፍርድ ይቅረቡ ብሎ አመጽ ያደረጉ ወይ ደግሞ ቄሮ እንዳባይ የሰጡት አይደለም። የቄሮ ትግል መነሻና የትግሉ አስኳል የሆነችው አዲስ አበባ ድንበር ተበጅቶላት ድንበሯ ተሰብሮላት ከዛ የተፈናቀለው የኦሮሞ ገበሬ ሰፍሮ በቦታው ላይ በቀዩ ላይ በማሳው ላይ ያለሳ አይደለም።
በራሱ ማሳ ላይ በተገነቡ ህንፃዎች ስር ዘበኛ ሆኖ መቀመጡን ትቶ አይደለም ዝም ብሎ ያለት የተሻለች ሀገር ትመጣለች ኢትዮጵያ ተሻገር የሚል መስላላቸው ነው። እነዚህ ሰዎች ዛሬ በባዶ ሜዳ የምትጥያቄ በጠየቀ ሲዳማ ህዝብ መሃል የሚተቹበት ባሌሉበት ኩበት ለቀማ ነው። ይሄ ከብት ላም ባልዋለበት ኩበት ለቀማ አይነት ትርክት ወይ ደግሞ ወሬ የሚወራባቸው ኦሮሞ ስለሆነ ብቻ ነው እንዲሸመቅቁ ስለሚፈልግ የህዝቡን ጥያቄ እንዲያነሱ ስለማይፈልግ ብቻ ነው ይሄን ነገር የሚያደርጉባቸው። ይሄንን የትኛው ኢትዮጵያዊ እንዲረዳ ፈልጋለሁ ነው። ብዙ ጓደኞቻችን አጠገባችን አጥተናል። የነዛ ጓደኞቻችን ገዳዮች እስካሁን ለፍርድ አልቀረቡም። ኢህአዲግ አልተለወጠም። ከውስጡ የነበሩ ሰዎች ታውቀው የተወሰነ ያህል ቢሆን ወደ ፊት ለፊት መጥቷል። ዛሬ መስራለ ዛሬ ሌላ ችግር አለ፣ የተለያዩ ችግሮች አሉ። አዎ በየቦታው ተይለ እስር ነው ያለው። ኦሮሚያ ውስጥ ዛሬ እስር ቤቶች ሞልቶ ሳንቀሌ ካምፕ ነው ሰው እየታሰረ ያለው፣ ጦር ላይ ነው ሰው ያለው። እነዚህ ነገር እያዩ ዝም ያሉ አክቲቪስቶች ስለ ሐዋሳ ህዝብ አልብቷቸው ሐዋሳን ህዝብ እንዲያበጣጡ ተነሱናቸው የሚሉት የራሳቸውን የአብን ተላላኪዎች ለመሸፈንና ለማደባበስ ነው። ወደ ምትለው ርዕስ ነው አልፈልግም። የወርትኛው ርዕስ የኦርቶዶክስ ሃይማኖት ጋር በተያያዘ ነው። የኦርቶዶክስ ሃይማኖት ኢትዮጵያ የምትባል ሀገር ከተመሰረተች ጀምሮ የአማራይስት ወይ ደግሞ የድሮይቷ ኢትዮጵያ ናፋቂያን መደበቂያ ነበረች። ኦርቶዶክስ ሃይማኖትን ተሸክመው ነው ኢትዮጵያ ውስጥ ኦሮሚያ ውስጥ የገቡት። የኦርቶዶክስ ሃይማኖትን ተሸክመው ነው ደቡብ ክልል የገቡት። መጀመሪያ የሚገቡት ጥቂቶች ናቸው። ቤተክርስቲያን ይገነባሉ። የአካባቢው ማህበረሰብ አስተዳዳሪ ማን እንደሆነ ጽኑ ፈጣሪ ሰው ማን እንደሆነ እዛ አካባቢ ሰው ማን እንደሚሰማ ያጠናሉ። ያን ሰውዬ በክርስትና በአበልጅ በሹመት ስም ይዙታል። ያ ሰውዬ ለነሱ ዘመድ ከሆነ በኋላ በፍቅር ይቀርቡትና ያንበረከኩታል። ከዛ በኋላ ሰው እነሱን እንዲገብርላቸው ወይ ደግሞ እንዲያስተባብርላቸው ያደርጉታል። ያንን እንዲያለን ማህበረሰብ ያንን እንዲያለን መሪ ወንጀል ውስጥ አስገብቶ ሰው አልሞላ በር አልዘጋ እስከሚል ጠጥቀው ክብሪት ያቃጥሉ ነበር። በምን ነገር ነው የገቡት? በኦርቶዶክስ ሃይማኖት እግር ነው የገቡት። ኦርቶዶክስ ሃይማኖት እዚች ጋር ጥፋተኛ ነው ያልክ እንዳልሆነ የእምነቱ ተከታዮች የሆናችሁ ሁላችሁም ልትረዱ ፈልጋለሁ። ግን የኦርቶዶክስ ሃይማኖትን ካባ ለብሰው የመስቀሉ ስር ቁማርተኞች አሉ፣ ዛሬም ያልራቁ እስቲል አሁን ድረስ ቤተ መንግስት ጭምር ያሉ ሰዎች አሉ። ለምን በኦሮሚያ መዝሙር ይዘመራል የሚሉ ዛሬ ድረስ ያልተለወጠ ጭንቅላታቸው እዛ ላይ ስታካርጉ ያሉ ሰዎች አሉ። የኦርቶዶክስ ሃይማኖትን ተታከው የሚሉ ሰዎች ሲዳማ ክልል በመሆኗ ትላንትም ነበረች እኮ ሲዳማ ውስጥ ኦርቶዶክስ ሃይማኖት ትላንትም ነበሩ አገልጋዮች። ማን ገደላቸው? ማንስ ከለከላቸው እንዳይገደሉስ? ማንስ ጠባቂያቸው ነበር? የሚኖሩት ዛሬ ከገደላቸው ማህበረሰብ ጥሩ ኃይሎች ድረስ በተፈጠረ ቆመው ህዝቡንም ሃይማኖት ተቋማቶችንም እየጠበቁ ያሉት እንግዲህ መሳሪያ አስልከው አስገድለው የአማራን ህዝብ ጥያቄ ለማደባበስና የአማራ ወጣቶችን ወንጀለኛ ለማስባል ይህ ማለት 27 ዓመት የኦሮሞ ወጣት ኩላሽበት እግር ሲቆረጥበት የኦሮሞ ሴት ልጆች ብልታቸው ውስጥ ጠርሙስ ሲሰባበርበት የነበረውን ነገርና ያንን ሰቅጣጭና ሁሉም ሰዎች መብታቸውን ጠይቁ የሚደረግበትን ነገር ለማደባበስና ለማምጣት የሰዎችን ወይ ደግሞ የህዝቦችን ጥያቄ ለማፈን የሚደረግ ነገር እንጂ ከሃይማኖቱም ጋር ከብሔሩም ጋር የሚገናኝ ነገር የለም። ይሄ አጥጋቢ ካልሆነ ይሄ ራስን መጨመር ይችላል ማለት ነው። በአጠቃላይ ይሄን ኤግዛሚነስ መልስ ያለኛል። እኔ በተዘዋዋሪ በዚህ አሁን በተናገርከው ነገር ላይ የሚጨምረው አንድ ሰው ተነስቶ እስልምናን ሊያጠፋ ተነስቶ ነው ካለ አንድ የእስልምና እምነት ተከታዮችን ንቋል፣ ሁለት እስልምናንም ንቆታል። ምክንያቱም ማንንም እየተነሳ የሚያጠፋው ሃይማኖት አይደለም ያለን። ኦርቶዶክስን ማንንም ተነስቶ አያጠፋትም። ማንንም ተነስቶ ዋቂፈታን ሊያጠፋ አይችልም። ማንንም ተነስቶ እስልምናን ሊያጠፋ አይችልም። ኤከሌን ሊያጠፉ ነው የሚል የፖለቲካ ቁማር ሊያጠፉ ነው ከማለታቸው በፊት ቀድመው ኮር ቤተክርስቲያን የሚያቃጥሉት ኤከሌን ሊያጠፉ ነው ሲል ቀድመው መስጂድ ያቃጥላሉ። ከዛም በኋላ በዛ በተቃጠለ መስጂድና በዛ በተቃጠለው ቤተክርስቲያን የፖለቲካ ቁማር ይጫወቱባታል። ይሄ ነገር ሃይማኖት ለነገ የምንኖርበት ለነገ ጽድቅ እናገኝበታለን ብለን የምንለፋበት ነገር ነው እና ለጊዜያዊ የፖለቲካ ጥቅማችን በሃይማኖቶቻችን ባንጠቀም መልካም ነው ላለው ለዘመናት በኦርቶዶክስ እምነት ሽፋን ወንጀል ሰርተዋል።
ወንጀል ሰርቷል። አፄ ዮሐንስም ሲያርድ በእምነቷ ስም ነው ያረደው። ግን እምነቷ አረደልኝ ብላለች አላለችው። አሁን ይሄ ነገር መቆም አለበት። አንድ መዋጋት ያለበት የእምነቱ ተከታዮች ናቸው። ሁለቱም ደግሞ እኛው ጭምር ነን፣ ሌላውም ህብረተሰብ ጭምር ነው። እንደው የትኛውም እምነት ፖለቲከኞች መነገድ የለባቸውም። ይሄን አብረን በጋራ ቆመን ልንዋጋ የሚገባ ነገር። ሁለተኛው እዚህ ጋር አልመለስክልኝ ሀብታሙ፣ የሲዳማን ክልል የመሆን ጥያቄ የኦሮሞ ፖለቲከኞች የሚደግፉት አማራን ለማጥፋት ነው። አማራ ለምንድን ነው የሚጠፋው? ሲዳማ ክልል በመሆኑ ብዬ ነበረ። ለምንድን ነው ይሄን ነገር ልታሳየኝ ያልቻልከው? ኦኬ፣ እኔ አሁን እዚህ ጋር በደንብ አንድ ከኦርቶዶክሱ ጋር ይሄ አንድ ነገር ልበልህና ወደ ኦሮሞ አማራን ለማጥፋት ወደሚለው ነገር እንሂድ። ሲጀመር ኦርቶዶክስ ሃይማኖት በዚህ ሰዓት የአማራ ሃይማኖት አይደለም። ራቆቱን የሚሄደው እዛ ደቡብ ኦሮሞ ውስጥ የሚኖረው ሙርሲ፣ ማሌ፣ ቡርጂ ማንም ሃይማኖቱን ይከተላል። የአማራ የሚባል ወይ ደግሞ የብሔር ሃይማኖት የለም። ሃይማኖት የሁሉም ኢትዮጵያውያን ነው። ስለዚህ ኢትዮጵያን ወይ ደግሞ አማራ ከጠፋ ኦርቶዶክስ ትጠፋለች ብሎ የሚያስቡ ሰዎች አንድ ነገር ልላቸው ፈልጋለሁ። የኦርቶዶክስ ሃይማኖት ከጅብ ቆዳ የተሰራች ጎጆ አይደለችም፣ ጅብ በጮኸ ቁጥር የምትፈርስ። እቺን ነገር በደንብ አስምሩ ይነግራችሁ። የኦርቶዶክስ ሃይማኖት ከጅብ ቆዳ የተሰራች ጎጆ አይደለችም፣ ጅብ በጮኸ ቁጥር የምትፈርስ። የኦርቶዶክስ ሃይማኖት የተሰራችው በአባቶች ደምና አጥንት ነው። ስለ ሃይማኖቱ መስዋዕትነት የከፈሉ እንደነ አቡነ አረጋዊ እንደነ ተክለ ሃይማኖት ያሉ ትልልቅ ነቢያት ያሉባት እና በእነሱ ጸሎት የቆየች ሃይማኖት ናት። ዛሬ የፖለቲካ ነጋዴዎች ቤተክርስቲያን አቃጥለው ሰው ገድለው ቤተክርስቲያን ተሸሽገው ቤተክርስቲያኑ ሲቃጠል እና ነገ ላይ ያቃጥሉ ብለው ስላወሩ ብቻ የምትጠፋው ቤተክርስቲያን እንዳልሆነች አስረግጬ መናገር ፈልጋለሁ። ሁለተኛ ሰልፍ አማራ ይጠፋል ብሎ የሚያስቡ ሰዎች አሉ። ወይ ደግሞ የእገሌ ክልል ከሆነ አማራ ይጠፋል ብሎ የሚያስቡ ሰዎች አሉ። ይሄ የአማራን ህዝብ ፖለቲካ ጡዘት ወዳልተፈለገ አቅጣጫ ለማምራት የሚደረግ ነገር ነው። አንድ ትናንትም ሲዳማ ውስጥ የሚኖር አማራ አለ። ዛሬም ሲዳማ ክልል ከሆነ በኋላ ሌሎች ባህር ዳር ውስጥም ሌላ ብሔር አለ፣ ትግራይ ውስጥም ደቡብ ውስጥ ሌሎችም እንደዛው የሚኖሩ ብሔሮች አሉ። አማራ ብቻ ለምን ይጠፋል? ለምን ኦሮሞ ጠፋ ወይንም ለምን ሶማሌ ጠፋ ወይንም ለምን ቤኒሻንጉል ጠፋ ወይንም እዛ ጎረቤት ላይ ያሉ ሰዎች ህዝቦች አሉ። እዛ ጎረቤት ላይ ላይ ዳር ላይ ሀላባ አለ፣ ዳር ላይ ኦሮሞዎች አሉ፣ ዳር ላይ ጌዴዎች አሉ፣ ዳር ላይ ቡርጂዎች አሉ፣ ዳር ላይ ጉጂዎች አሉ። ገብቷል? እነዚህ ሰዎች ድንበር ካበጁና እኛን አትምጡብን የሚሉ ከሆነ ጥቅማችን ይነካብናል ብሎ ወጪ የነበረባቸው እዛ አካባቢ ያሉ ሰዎች ናቸው። ጎንደርና ጎጃም ያሉ ጽንፈኞች አይደሉም። ስለዚህ ይሄን ነገር የሚሉት የፖለቲካ ሸቀጥ ለመነገድ ብቻ ነው። የሆነ ነገር የሚያገኙበት ምንም አይነት ጥቅም የለም። ሌላውን ኢትዮጵያዊ ነገር ሊልዳ ይገባል። እንደ ከብት እንደ በግ ዝም ብሎ ሰዎች ሲያወሩና ገደለው እጨደው ብሎ ሲያወሩ ከመከተልና እነሱን ኋላ ሄዶ አማራ ሊጠፋ ነው ብሎ ከሚያለከልኩ ቆም ብሎ ማሰብ አለባቸው። አማራ ምን ስለሆነ ነው የሚጠፋው? አማራ የሚጠፋ ከሆነ እኮ ኢትዮጵያ አብራ ነው የምትጠፋው። አማራ ብቻ ነው የሚጠፋው። አማራ የሚጠፋ ከሆነ ጉራጌው፣ ስልጤው፣ ሀዲያው፣ ኦሮሞ ነው የሚጠፋው። እንደው ከፖለቲካ ትርክቱና ከፖለቲካ ጥዘቱ ወጥተን የምናስብ ከሆነ እነዚህ ማህበረሰቦች እኮ ተዋልደው ብሎ ህዝቦች ናቸው። የገዢ መደብ ችግር አለባቸው። የገዢ መደብ ችግር አለ። የገዢ መደብ እኮ የት የመጣው? ከሁሉም ናቸው። ሰራችሁ በምትጨምሩ ነገር ካለ ጨምሩልና ወደ ፕሮግራማችን መፈጸሚያ እንበልና። ያው እንግዲህ እኔ ምንም ብዙም ጨምረው ነገር የለም። የሆነ ሆኖ ግን የኢትዮጵያን ፖለቲካ ለማረጋጋት ከተፈለገ ሰዎቹ እንዲረጋጉ እያንዳንዱ ኢትዮጵያዊ ያቅሙ ሚና መጫወት አለበት። መመከር አለባቸው፣ መገሰጽ አለባቸው። የሃይማኖት አባቶች፣ ሽማግሌዎች እነዚህም ፖለቲከኞች መገሰጽ አለባቸው ብዬ አምናለሁ። ኢትዮጵያ እንደው ጸሎት ያስፈልጋታል፣ የአባቶች ጸሎት ያስፈልጋታል። ምክንያቱም እንደዚህ አይነት መሰሪ ጭንቅላት የያዘ ሰው አንድን ማህበረሰብ እንደ ማህበረሰብ ጠልቶ ኢትዮጵያን መገንባት አይቻልም። ዛሬም ሊያቀራርበን የሚችለው ልዩነቶቻችን ላይ ስናምንና እነዛን ልዩነቶች ስናከብር እንጂ ሀብታሙን ጋላ እያልኩ እኔን አናሳ ስልጤ እያልከኝ ልንቀራረብ አንችልም። እንድንቀራረብ ሀብታሙ ምርጥ ወንድሜ ኦሮሞ ወንድሜ እያልኩ ምርጥ ስልጤ ወንድሜ እያልከኝ እንቀራረባለን፣ ችግሮቻችንን እንፈታለን። እና እነሱና እኛ ልንቀራረብ ያልቻልነው
መሃመድ የሚባል ሰው ሲጮህ አንተ አናሳ ስልጤ ነው ተበደልኩ ብሎ ሲናገር አንተ አናሳ ስልጤ ብሎ ለማሸማቀቅ ነው ጥረት የሚደረገው እና ወደ መከባበር እንድንመጣ አባቶችም የሃይማኖት አባቶችም ሽማግሌዎችም ምክር ሊመክሯቸው ይገባል ብዬ ነው የምለው። ምሁራኖቻቸው ፖለቲካውን ትተውት ወደ ቤታቸው ቢገቡ የተሻለ ነው ብዬ ነው። ምክንያቱም ምሁራንን የሚሉ አካሎች በአጠቃላይ የፖለቲካው አቅጣጫው መንገዱ ጠፍቶባቸዋል ብዬ ነው ማምነው እኔ። ኦኬ አመሰግናለሁ። አሁን ፕሮግራማችንን በዚሁ የመንቃቸው እንግዲህ ሌላ የምትለው ነገር ካለ እኔ የራሴን አንድ ሁለት መልእክት አስቀምጬ ፕሮግራማችንን በዚሁ የመንቃቸው። ውድ የኩሽ ሚዲያ አድማጭ ተመልካቾቻችን ልክ እንደ ኩሽ ሚዲያ ኔትወርክ ከኩሽ ሚዲያ ኔትወርክ የሚተላለፍ መልእክት አድርጋችሁ ተስሙስ ደስ ይለኛል። ይሄን መልእክት የኢትዮጵያ መሪ ወይ ደግሞ የኢትዮጵያን አስተዳድራለሁ የሚል መንግስት በዚህ ሰዓት የብሔር ብሔረሰቦችን እኩልነት ወይ ደግሞ በፌደራል ደረጃ የመወከል መብታቸውን በህገ መንግስቱ መሰረት እንዲመልስላቸው አጥብቀን እንጠይቃለን። ይሄን ማይሆን ከሆነ ከኩሽ ሚዲያ ኔትወርክ ከተበዳይ ህዝብ ጎን ቆመን ድምጻቸውን የምናሰማ መሆኑን ነው የምንገልጸው ከወዲሁ።